የቀዳማይ ወያኔ እንቅስቃሴ ብዙዎች የኢትፒልፍ ደጋፊዎች እንደሚያወሩት ትግራይ ኤጌነስት ሸው አይደለም ወደ ግጭት ያመራል ምንበት ግጭት እየደገፍኩ አይደለም የትግራይ ህዝብ ይበቀዋል ብዬን ማስበ ማለት ራሱ ያሳፍራል የነደብረጽዮን ቡድን ከፍተኛ ክርክር አርጎ ነበር ግን ደግሞ መፈረም ነበረበት እንዳይጠፋ ያ ቡድን ሙሉ ለሙሉ ቲፒልፍ እንዳይጠፋ ማን እንደፈለገው ኢሳያስ እንደፈለገው እንዳይጠፋ ቲፒልፍ ነው እንጂ የተፈራረሙ የትግራይ መስተዳደር አይደለም ማለታቸው ትግራይ እኛ ስልጣን እንለቃለን ብለን አንፈርምም ማለታቸው ጌታቸው ረዳምን ምን አደረጉ ፓርቲና መንግስት መለያየት አለበት ትግራይ ላይ አሉና ማጽዳት ጀመሩ ከስልጣን ማንሳት ከስልጣን ያነሷቸው አራቱም ሰዎች አሁን ተመርጠዋል በእነ ጌታቸው ረዳ ሊያካሳ እና አዲስ አለም ባሌማ እነዛ አራቱም ሰዎች አሁን መልሰው አሁን ያንን ግሩፕ ያስደነገጠው ይሄ ነው ልክ ኤርትራን ካለ ህግደፍ ማሰብ እንደማትችል ካለ ቲፒልፍ ምን አለ ምን ሀይል አለ ብለ ማሰብ ትችላለ ትግራይ ውስጥ ስለዚህ ፖለቲካ መበስበሱ እንደ ክልልም አድሚኒስትሬተሮቹ እነሱ ስለሆኑ ደግሞ እንደ ፓርቲ ምን ያጋጠመው ከፌዴራል መንግስቱ ጋር በተለይ ምክንያቱም ኢንተርፕሬት የተደረገው አይዘር ከአማራው ጋር ይሰራሉ ወይ ከኤርትራ ጋር ይሰራሉ ከተባለ ፌዴራል መንግስት ወደ እኛ ይዞራል ወደ ያደላል የሚል ስሌት ይመስለኛል ጌታቸው እንደዛ ብሎ የፌዴራል መንግስቱ ከነ ጌታቸው ጋር ይቆማል ከነ ጋር የሚለው አሁን መወሰን ከባድ ይመስለኛል አብሮ የሚሰራ ይመስል ነበረ ከቤታቸው ረዳ ጋር አንዳንድ ነገሮችን ሳይ ግን ለይቶ ይውጣለት የሚልም ይመስለኛል ከምናቦካው ፌዴራል መንግስት ተቧቅሰው ይውጣላቸው የሚል አቋም ያለው ይመስለኛል አሁን ሳይሆ ማለት ነው አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የተወደዳቸው የአንድ የአንዳፍታ ቤተሰቦች ከአንዳፍታ ወደ እናንተ የሚደርሰውእና ከአማረ መኮን ጋር በመሆን የምናዘጋጀው የአንዳፍታ ትንታኔ ዝግጅታችን ኖ ተጀምሯል እንደተለመደው በወቅታዊ አገራዊና ቀጠና ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው በመቀል ያለው ግብግብ እንደቀጠለ ይገኛል ህውሀት በ50 ዓመት ታሪኩ ልዩን በሚያከብርበት ወቅት ለሁለት መሰንጠቁም እርግጥ ሆኗል የጌታቸውና የደብረ ጽዮን አንጃ አሁንም ግብ ላይ ይገኛሉ በትናንትና ሁለት ጉባኤውን ያጠናቀቀው የደብረ ጽዮን ቡርንም እንግዲህ ነጌታቸው ረዳን ከህውሃት አባልነት አግዷል በጌታቸው ምትክም አቶ አማኑኤል አሰፋን የህውሃት ምክትል ሊቀመንበር አድርጎ ሾሟል ጌታቸው ረዳ ከትላንት በስ የሰጡት አንድ ጋዜጣዊ መግለጫ ላይ እዛ ጋዜጣዊ መግለጫ ላይ ይህን ደብረ ጽዮን አንጃ ከአንድ ስሙ ካልጠቀሱት የውጭ ሀይል ጋር ከጀርባ ሆኖ ገፋ ይገኛል የሚል ነገር ከዚህ በተጨማሪም ጀነራል ጻድቃን እና ጀነራል ታደሰ ወረደ የሚመሩት ሰራዊት የክልሉ ጦር ማለት ነው ከማጎን ሊሰለፍ ይችላል የሚለውም በአሁኑ ወቅት እጅግ ተጠባቂ ሆኗል በጉዳዩ ላይ ሰፋ ያለ ትንታኔን ይዘናል አብራችሁ ነው አንድ ጎንኳደላ የመቀሌውን ግብ ግብ እንግዲህ ግብ ግቡ ከአደባባይ ከወጣ ጀምሮ ሽኩቻው ካየለ ጀምሮ በስፋት ይደንበታል። ግብግቡ ግቡ ምክንያት ምንድን ነው ወዴት ሊያመራ ይችላል የሚሉትን ጉዳዮችንም አንስተናል በአሁኑ ወቅት እንግዲህ ለይቶለታል ታውቋል ህዋት ለሁለት መሰንጠቁም እርግጥ ሆኗል ብነ ደብረ ጽዮን ጌታቸውን ረዳ የሚመራውን ቡድንን ለአንዴና ለመጨረሻ ጊዜ አግደውታል ከኋታ አባልነትም አግደውታል ቢቢሲ ከውስጥ አዋቂ ምንጮቼ ባለፈው ሳምንት አገኘውት ብሎ በወጣው ሰፊ ዘገባ ላይ አንድ የተጠቀሰ ነገር ነበር ይሁና ግን ብዙ ትኩረት አልተሰጠው ነበር ያ ምንድነው በጀነራል ጻድቃን ገብረትን እንግዲህ ቦና ፓርቲዝም ሚል ሰነድ ተዘጋጅቶ ከህዋት እንዲገለሉ መደረጉ ያኔ ትውስታ ነው በአሁኑ ወቅት አጋጣሚውን አግኝቶ ሊበቀለን ይችላል የሚል ፍራቻ ደብረ ጽዮን አንጃ በኩል እንዳለ ተነግሯል ጀነራል ከመጣጣቃን እንግዲህ ጦርነቱ ከተጀመረ ወዲህ ትልቅ ስም ያላቸው ጦርነቱን የመሩ በቲዲኤፍ ታጣቂዎች በኩልም የራሳቸው የሆነ ቅቡልነት ያላቸው ጀነራል እንደሆነ ይታወቃል በተመሳሳይ ጀነራል ታደሰ ወረደ ይህ እንግዲህ በተለይ ጀነራል ጻድቃን ከጊዜው አስተዳደሩ ጎን እንደሆኑ መረጃዎች የሚያመላክቱት ምናልባትም ህዋት ለሁለት ተከፍሎ ሊዋጋ የሚችልበት እድል ሰፊ ነው የሚል ነገር እየተነሳ ነው የሚገኘው በአሁኑ ሰዓት በመቀሌ ወይም በትግራይ ባለው ፖለቲካ ወሳኝ ጨዋታውን ሊቀይር የሚችለው ጉዳይ የጸጥት ኃይሉ አሰላለፍ እንደሆነ እየተነገረ ነው የሚገኘው አሚጎ የጸጥታ ኃይሉ አሰላለፍ ከየትኛው አንጃ በኩል ሊሆን ይችላል ብለን እንጠርጣል አዎ ለመነሻነት በጌታቸው ረዳ ምትክ ምክትል ሊቃ መንበር አሰፋ መግለጫ ሲሰጡ አይቻቸው ነበረ እሳቸው ይሄ የአንድ ፓርቲ ጉዳይ ነው ቀለል አድርገው በፓርቲ ውስጥ ያለ ልዩነት የነበረ ነው ወደ ጦርነት የሚያስኪል ነገር የለም ይፈታል ይፈታል ኔ ሴንስ እንስማማለን ሳይሆን ጉዳዩን እንጨርሰዋለን አይነት ተናገረዋል እኔ ግን አላመንኩት አባባላቸውን በብዙ ምክንያት አንደኛ አሁን ቲፒኤልፍ ውስጥ እያየ ነው ያለ ነው ስንጥቃት አዲስ አይደለም ለቲፒኤልፍ ለረጅም ጊዜ በተለያየ ጊዜ አጋጥሞት ያውቃል አንዳንድ ጊዜ አይዲኦሎጂካል ነው ብዙ ጊዜ አይዲኦሎጂካል ነው አንዳንድ ጊዜ አዲስ መስመር እንያዝ ሲባል ስትራቴጂ የሚከሰት ነው ከዚህ በፊት ቀደም ብለን አስተነዋል እንፍሽፍሽ ብለው የሚጠሩት በተደጋጋሚ ጊዜ የተከሰተ በትግሉም ጊዜ ውሃት መንግስትነት ስልጣን ከያዘ በኋላ ያዲግ መስርቶ ከዛም ጊዜ በኋላ የተከሰቱትን እንዴት ፈታቸው በሚለው አስከፊ እርምጃ የወሰደባቸውም አሉ አንዳንዴ ደግሞ በሀያም በጭኖ በበቅሎም ጭኖ እስከ ድንበር ድረስ የሸኛቸውን በሰላም ጓዶች አሉት በኋላ በኋላ በተለይ ችግር እንዳይፈጠር ተብሎ የዛው አካል ነው ብዙ ጊዜ አጋጥሞት ያውቃል አሁን እያየን ያለ ነው ብዙ ሰው ካስተዋለው አላቅም የልዩነቱ መንስሄ የፕሪቶሪያው አፈጻጸም የፕሪቶሪያውን ቀስ ብለን በስልት ሳንገብር ለፌዴራል መንግስት ሳንንበረከክ ጌታቸው ረዳ እንዳሉት እንፈጽም የሚሉና አይ ፍሌክስብል መሆን አለብን አሁን ከመንግስት ጋር ያለን ግንኙነት በጥሩ መልኩ የተሳለጠ መሆን አለበት ጊዜው የሚሉ ጌታቸው ተራማጅ ቡድን የሚባለው ስለዚህ የፕሪቶሪያ አፈጻጸም አንድ ከዛ ሰምሃልም ሰሙን ቃለ መጠይቅ ነገር አንስተዋልፕሪቶሪያፈጻጸም ጥሩ ቃለ መጠይቅ ሰታለች ከዛ የቲፒልፍ ድጋሚ መመዝገብ ወይም ደግሞ በቀደመ ስሙ በቀደመ ሪንስቴት የሚሉት እንዲቀጥል በሱም ልዩነት አላቸው ይባላል ስልጣን የመያዝ የስልጣን ልዩነት ስልጣን ፉክክር ይባላል ከዛ ውጭ ባለፈው ጊዜ ጠቀስ ያረኩት ዛሬ ማተኮር የምፈልገው እና ጦርነት ሊያስነሳ ይችላል ብዬ የማስበው ልክ ስለ አማራ ፋኖ ስናወራ ባለፈው ጊዜ አውራጃዊነት ጎጠኝነት አካባቢን ማስቀደም በዘመዳ ዘመድ ከአንድ ቦታ የመጡ ሰዎች የሚሰባሰቡበት ልክ ይሄ የፔሌፍንም አጋጥሞታል የቢቢሲ ዘገባን ሰዎች ካነበቡት አድማጮቻችን በነጌታቸው በነ ደብረጽዮን ቡድን ስብሰባ ላይ ጠቅላላ ጉባኤ በሚሉ ስብሰባ ላይ በደቡብ ትግራይ የሚገኙ በደቡብ ምስራቅ ትግራይ የሚገኙ እና መቀሌ ክፍለ ከተሞች ያሉ የቲፒሊፍ ሰዎች አልተሳተፉም ይሄ ግልጽ አውራጃዊነትን ያሳያል በአብዛኛው ደግሞ ሰሜኑን የያዙ የትግራይ ካየው ሰሜን እና ወደ አዲግራት ወደ አድዋ ምናምን ያሉ ደግሞ አንድ ላይ የነ ላይ የተሳተፉበት ነው እንዲህ አይነቱ ክፍፍል በፖለቲካል ሳይንስ ጽሁፎች ካየ ነው ፓትሪሞኒያሊዝም የሚባል በኔሽን ደረጃ በብሄር ደረጃ አንድ ቡድን ከተቀሳቀሰ በኋላ ስልጣኑን ወይም በቀላል አነጋገር ምን ብዬ ላስቀምጠው ጊዜውን ዋጅቶ ጊዜውን አካባቢው ያለበትን ሁኔታ ተደርቶ ራሱን አጀስት ማድረግ ካልቻለ ከዛ ኮንዲሽን ጋር የፖለቲካ መበስበስ ያጋጥመዋል ይባላል መበስበስ ሲያጋጥመው ቡድኖች በጠቅላላ ወደ ጎጣቸው ውስጥ ይወሸቃሉ የዱሮውን ስርዓት ገና ኔሽን ሳይፈጠር የነበረ ስርዓት ወደ መንደር በመሰባሰብ ራሳቸውን ለመከላከል ጥረት ያደረጋሉ አሁን ትግራይ ላይ የማየው ምልክት በፖለቲካል ሳይንሱ እንደሱ ይባላል እኛ አውራጃዊነት ልንለው እንችላለን ቲፒልፍ አውራጃዊነት አዲሱ ነው ወይ አይደለም በተለያየ ጊዜ አድዋሽሬ እና አድግራት ከተንቤን እንደርታ ካሉ ሰዎች ጋር እንዲ የአውራጃዊነት ራሳቸው በገመገሙበት አውራጃዊነት ብለው ብዙዎችን ያስወገዱበት ሂደት አለ ከዛ ቀደም ብለን ካየ ነው እና አሁን በኋላ ጥላ ያጠላበታል ብዬ የማስበው የቀዳማ ወያኔ እንቅስቃሴ ብዙዎች የኢትፒልፍ ደጋፊዎች እንደሚያወሩት ትግራይ ኤጌነስት ሸው አይደለም ፖለቲካ ታሪክ ለፖለቲካ ፕሮፖጋንዳነት መዋያ ሲውል ነው እንደዛ የተደረገው እንጂ ገለልተኛ መጽሐፍትን ገለልተኛ ሰነዶችን ካየህ የወያኔ እንቅስቃሴ ራያ አካባቢ የነበረ እንቅስቃሴ ነው በሚያስደንቅ ሁኔታ ራያ ንደርታ አካባቢ የነበረ እንቅስቃሴ ነው ሀይለ ስላሴ ይህንን የወያነ ቀዳማ ወያኔ እንቅስቃሴ ለማብረድ መጀመሪያ የተጠቀሙት ሰሜንና ምዕራብ ትግራይ ያሉ ደጃዝማቾችን መኳንንቶችን መሳፍንቶችን ብዙ ጊዜ ይህንን ደምስ ሰው ሲናገሩት አያለሁ ግን ሰነዶች ላይ በትክክል ተቀምጧል ከዛ በኋላ ነው እነ ራስ አበብ አረጋይ እነ የእንግሊዝ እርዳታ ምን የመጣው እንጂ ደጃች ገብረ ህይወት ካልረሳሁት ደጃሽ ገብረ ይመስሉኛል በአድዋ በኩል የነበሩ እነሱ ናቸው የራያውን የቀዳማዊ ወያኔ ትግል ወይም ከሸዋ ጋር የሚደረግ ውስጥ አልገባበትም ረጅም ነው ከሸዋጋ የሚደረገውን ትንቅንቅ ለማብረድ ከትግራይ እየተነሳ ትኩሳት ለማብረድ የተጠቀሙት ለማብረድ የቻሉት ምኖች ናቸው በዋነኝነት አልቻሉም አክዋ በኋላ በብዙ ገዛ ነው ሸዋ ከእንግሊዝም ከምንም ተረድተው ነው ያደረጉት ግን ቀዳሚነት የተሰለፉት አሁን የደብረ ቡድን የምትላቸው ናቸው በአሁኑ አነጋገር በአሁኑ አነጋገር የቀዳማ ወያኔ እንቅስቃሴ መልኩ የነ ጌታቸው ረዳን የነ ከሸዋጋ አይደለም አክቸዋል የነ ጻድቃን ገብረትን ይመስላል አዳፍኔው ደግሞ የሚያዳፍነው ደግሞ የነ አድዋ የና ቡድን ይመስላል መልኩ ይለያያል ይዘቱ ይለያያል ግን የተከፈለው በዛ መልክ ነው አሁን ስብሰባ ላይ የቀሩት እድም እኮ ማየት ይችላል አብዛኞቹ ከደቡብ ትግራይና ደቡብ ምስራቅ ትግራይ እንደዚሁም ደግሞ ከዛው አሁን ይሄ አማኑኤል አሰፋ እንዳሉት ሳይሆን ወደ ግጭት ያመራል ምልበት ግጭት እየደገፍኩ አይደለም የትግራይ ህዝብ ይበቃዋል ብዬ ማስበው ይበቀዋል ማለት ራሱ ያሳፍራል መሆን ስለሌለበት በመጀመሪያም አሁን ግን ጭራሹኑ ደግሞ ከባድ ሁኔታ ላይ ያለ ሌላ ግጭት እንዲወለድ ፍላጎት የለኝም ግን ሊያመራ ይችላል የሚልበትን የቢሆን እንትኖች ላስቀምጥ ወደ ቢሆን ሀሳቦች ከመግባት በፊት ግን አሚ ቅድም ላለበት ለሁለት መሰንጠቅ ያነሳቸው ምክንያቶች አሉ የፕሪቶሪያል ስምምነት እንደዚሁም ደግሞ የምርጫ ቦርድ ጉዳይ ግን በዋናነት ሌሎች ሁለት ነገሮችን አንስታለ አንተም በቀጣይ የምትሄድበት የጎጠኝነቱና የስልጣን ሽኩቻው ነገር የፕሪቶሪያው ስምምነት አፈጻጸም እንደዚሁም ደግሞ እንደዚሁም ስምምነቱ በራሱ እና የምርጫ ቦርድ ውሳኔ የህዋ ትጋይነት ጉዳይ አቀጣጣይ ምክንያቶች አይመስሉም በዋናነት ጎጠኝነትና ስልጣን ሽኩቻ ነው ብለመደምደም አንችልም አቀጣጣይ ናቸው ለመሰል አቀጣጣይ ምለው የፕሪቶሪያው ስምምነት ሲፈጸም የትግራይ አስተዳደር በምርጫ ተመርጦ የነበረው የትግራይ አስተዳደር መንግስት ያልተቀበለውን ምርጫ እና መቶ ፐርሰንት ነው ዘጠና ዘጠኝ ነጥ ምናምን ፒልፍ የተመረጠበትን ፈርሶ አዲስ ጊዜ አስተዳደር ይቋቋማል የሚለውን አካሄድ እነ ደብረ ጽዮን አልደገፉትም ሳይደግፉት ግን እንዲፈረም ያደረጉበት ምክንያት የመሸነፍ ላይ ስለሆኑ አልደገፉትም ስልጣን ሊያጡበት ነው ግን ተቃውሞ ነበራቸው ስብሰባቸው ላይ አሁን እንደምንሰማው ከሆነ ምታቀው ከሆነ ቲፔሌፍ መከላከያ ሰራዊትን ባጠጋ ጊዜ ሲመክር የነበረ አንድ የኖርዌይ ድሮ የኖርዌይ ጀነራል ነበረ ራሻ የዘመጠ በኋላ ፕሮፌሰሩና ሸንትል ትሮንቮል ይባላል ትግራይ ላይ በጣም ብዙ ብዙ ግንኙነቶች አሉት እና ብዙ ጥናቶችም አድርጓል እና ምክር ሁሉ ሲሰጥ ነበር እንደ ጀነራልነት እንደ አካደሚሽያን ሳይሆን መጀመሪያ ላይ ምን መደረግ እንዳለበት መከላከያው ሲጠቀም አሁን በቀደምለት ቢቢሲ ፎከስ ሆነ አፍሪካ ላይ ቀርቦ የውስጥ አዋቂ ስለሆነ ድሮንም አብዛኛዎቹን መረጃዎች እዛ በረሃም እያሉ ይቀበል ስለነበረ ሳያወራ እንደሰማሁትኝ የነደብረ ጽዮን ቡድን ከፍተኛ ክርክር አድርጎ ነበር ግን ደግሞ መፈረም ነበረበት እንዳይጠፋ ያ ቡድን ሙሉ ለሙሉ ቲፒልፍ እንዳይጠፋ ማን እንደፈለገው ኢሳያስ እንደፈለገው እንዳይጠፋ ስለዚህ ተፈረመ ሲፈረም ተንገራገጨ የዛን ጊዜ መግለጫ ሲያወጡ ተቃውሟቸውን ገልጠዋል ቲፒልፍ ነው እንጂ የተፈራረሙ የትግራይ መስተዳደር አይደለም ማለታቸው ትግራይ እኛ ስልጣን እንለቃለን ብለን አንፈርምም ማለታቸው እሺ ተባለ ምንድነ ያሰሉት በቃ አሁን እንጣ ተኩስ ይቁም ወደ ኖርማል ነገሮች ይመለሱ በኋላ ግን በዘዴ መልሰን ስልጣን ላይ እንወጣለን ስሌት የነበረው ባለፈው ባልኩ መሰረት ምርጫ ተደረገ ደብረጨውን ተመረጠ ጠቅላይ ሚኒስትሩ አልፈልግም አሉ የመጀመሪያው ጣልቃ ገብነት ነው ከዛ በኋላ አሁን ትላንትና ተመረጡ ከተባሉት አምስት ስራ አስፈፃሚዎች መሃል የሚገኙበት አንዱ ዶክተር ፍስሀ የሚባሉ ተክለ እሳቸውን ምርጫ ያቀረቡ የጌታቸው ረዳ ቡድን አሸነፍ ጌታቸው ረዳ ፕሬዚዳንት ሆኖ ተመረጠ ቁርሾ ምናምን ከዚህ ይጀምራል አሁን ያልከው የስልጣን ሽኩቻው ግን በዋነኝነት የአውራጃዊ ጉዳይ እንዳለ የፕሪቶሪያው ስምምነት እንዳለ መልሶ ለፔሌፍን የመመዝገብ ሁኔታው እንዳለ ጌታቸው ረዳ የወሰዱት እርምጃ ደግሞ በጣም ወሳኝ ለዚህ ሁሉ ጥሪ አንደኛ ጌታቸው ረዳ ትራዲሽናሊ ብዙ ሰው እንደሚያውቀው የህወሀት ሀርድ ላይነስ አክራሪ የሚባለው ቡድን አባል አይደሉም የና አለም ግብረዋል ማለት ነው አሁን ከ45 ውስጥ የተመረጡትን ብዙዎቹን ብታያቸው እና አዲስ አለም ባሌም አሉበት ዶክተር አዲስ አለም አንደኛ ሁለተኛ ከአውራጃው አውራጃቸው ከዛ ከኮር ግሩፑ የተለየ ነው ሶስተኛ ግን ጌታቸው ረዳ ምን አደረጉ ፓርቲና መንግስት መለያየት አለበት ትግራይ ላይ አሉና ማጽዳት ጀመሩ ከስልጣን ማንሳት ከስልጣን ያነሷቸው አራቱም ሰዎች አሁን ተመርጠዋል በነ ጌታቸው ረዳ ሊያካሳ እና አዲስ አለም ባሌማ እነዚ አራቱም ሰዎች አሁን መልሰው አሁን ያንን ግሩፕ ያስደነገጠው ይሄ ነው የፕሪቶሪያውን ስምምነት በመፈጸም ስም ሊመቱን ነው ወይ ከደቡብ ያሉ ሰዎች ዋና ዋና የድሮ አስኳል የሆነውን የቲፒልፍ ግሩፕ እያጸዱ ቲፒልፍን ሊያፈርሱት ነው ወይ መቀስቀሻቸው ይሄ ነው የነ ድብረ አንድ የእነሱ ግሩፕ አባል አደሉም አድዋ ምንም አደሉ ይለያሉ ሁለተኛ ተሹመውባቸዋል በላይ ሶስተኛ እያጸዷቸው መጡ አራቱን መጀመሪያ ቀጥሎ ሁለቱን አጸዷቸው በዚህ ከቀጠለ ቲፒልፍን ሊያፈርሱት ነው ሊያፈርሱት ኢኔሴንስ እነሱ ስልጣን ይዘው የሚወጡበት እነ ጌታቸው ረዳ ትልልቅ ደግሞ ይሄ መለስ ዜናዊ ሲያስወግዳቸው የነበሩትን ሰዎች አስወግደው ባዶ ሊያስቀሩን ነው በሚል ነው ግብረ መልስ ወይም ሪያክሽን በለው መልሶ የነ ቲፒልፍ የነ ደብረጽዮን ቡድን ሳልንበላ በፊት ቲፒልፍ ሳይቨርስ በፊት አረስታቸውን ምን አድርገው የመጡት ቲፒልፍን የማዳን ምንድን ነው የታሰበው ጌታቸው ረዳ እንዲህ እየጠረጉ እየጠረጉ ያፈርሱታል የድሮን ቲፒሊፍ የራሳቸውን ሰው የተካሉ ለዚህ ነው ጌታቸው ረዳ ዲፌንድ ሲያደረጉ የነበሩት እኔ የቀጠርኩት ሁለት ሰው ነው ከውጭ በሙሉ እነሱ ያስቀመጡት ሰው ነው የሚሉት ላሱ አይደለም የሚል ክርክር እያቀረቡ ፕሪቶሪያው መፈጸም ስላለበት ነው ያረኩት እያሉ ግን የታሰበው በነ ደብረጽዮን በኩል እኛን አጽድተው የራሳቸውን ሰዎች ሊያስቀምጡ ነው ይሄ በጣም ወሳኙ ነው ፓርት ነው የስልጣን ሽሚያ የሚያስብለው ሽኩቻ የሚያስብለው ይሄ ነው ከመጥፋታችን በፊት ቀድመን አሁን ወደ ጦርነት ወደምለው ስመጣ ቲፒልፎች የረሱት ነገር በእኔ እምነት የፖለቲካ መበስበስ አልጋጥሞታል ብዬ የምማስበው እንደ ትግራይ ትግራይ አስተዳደር እና ፖለቲካው ፓርቲ ስለማይለያዩ ይሄ ፎርሙላ ይሄ አስተሳሰብ አይዲዮሎጂ የሚሰራው የፖለቲካ መበስበስ ለሀገር ነበር ለሀገር መንግስት ወይም ብሔረ መንግስት የምትለው ኔሽን የሚባል ግን እነሱ ልዩነት የላቸው ማለት መንግስት ማለት ቴፔሌፍ ልክ ኤርትራን ካለ ህግደፍ ማሰብ እንደማትችል ካለ ቴፔሌፍ ምን አለ ምን ሀይል አለ ብለ ማሰብ ትችላለ ትግራይ ውስጥ ስለዚህ ፖለቲካ መበስበሱ እንደ ክልልም አድሚኒስትሬተሮቹ እነሱ ስለሆኑ ደግሞ እንደ ፓርቲ ምን ያጋጥሙ ይሄ መበስበስ ያጋጥም ሁሉም ወደ ጎጥ ገብቷል ብያ ያለ ይገባል ናራል ፖለቲካ አዋቂዎች የሚሉት ነው ጸሀፍት የሚሉት ነው ፊሎዞፈሮች የሚሉት ነው አሁን ቀጥሎ ቲፒልፍ የረሳው ነገር ብዬ ማስበው ሰሜንዝ ሲመታ የመከላከያ ሰራዊት የቲፒልፍ አባላት አባላት መሆን አይገባቸውም ነበር ግን የቲፒልፍ የወገኑ ግን መከላከያ ሰራዊት ውስጥ ያሉ ሰዎች ለወገናቸው አድልተዋል ለማ ትግራይ ውስጥ ላለ ለመቹ ቡድን መሳሪያ ይዘው እዛው በማገት ዙሪያውን በማገት ስልጠና በመውሰድ ከዛ ውስጥ ለውስጥ እየተመካከሩ ጓደኞቻችን አስወግደው አስወግደው ከቲፒ መከላከያውን አፈረሱት በሉ በጎጥ አፍርሰው ወዴት ሄደዋል ወደ መደባቸው ወደ ብሄር ገብተዋል አሁን ያ በብሔር ደረጃ ስታስበው ነው ይሄ ለምን በጎጥ አይሆን በጎጥ የማይሆንበት ምክንያት ምን አለ ሲሚላርሊ ሁሉም የትግራይ ኃይሎች እዚህ ውስጥ ገለልተኛ ሆኖ ይቆዩ እያሉ ነው ፍራቻ ስላላቸው ነው የሚያሳስበኝ እኔ አሁን የትግራይ ኃይሎች ውስጥ ከደቡብ ትግራይ የሚመጣ አለ ከደቡብ ምስራቅ የሚመጣ አለ ከዚህ ከምዕራቡ የሚመጣ አለ ከማዕከላዊ አንዳንዱ ወደ ደቡብ ይገባል እና ከሰሜኑ በኩል የሚመጣ ወታደር ይኖራል ልክ መከላከያ እንደተሰነጠቀው የቲዲኤፍ አባላት በጎጥ የሚሰነጠቁ ከሆነ መፋጠጥ ይመጣል ማን ማንን ያዛል ይመጣል የደብረ ጽዮን ቡድን ሆኖ እኔ የጌታቸው ረዳ ደጋፊ ነኝ ስለዚህ ሊያዘኝ አይችልም ወደሚል ይመጣል የሚል ስጋት አለኝ ፕሮባቢሊቲው ከፍተኛ ነው በተለይ ጎጠኝነቱ አዎ ስላለ ማለት ነው አንደኛ ሁለተኛ በነ ጻድቃን በኩል ታማኝነት ያለው ወታደር አለ ወረደ ጠቅላላውን ሲመሩ ሲያስተባብሩ የነበረ አለ በነዛ ደግሞ የግንፍል ግንፍል በሚሉት በነ ምግበ ምናም በኩል ደግሞ ያለ እነዚህ ይፋጠጣሉ በተለያየ ቡድን ስለቆሙ ስለዚህ ምሰጋው እነዚህ ሰዎች በዘዴና በብልሃት እንትናቸውን ካልጨረሱ እየቆየ የሚሄድ ከሆነ አንደኛው ጥሩ ነገር ያደረጉት አሁን እነ ደብረ ጽዮን ያንን ስብሰባ ሲያደርጉ ከበባ ቢፈጸም ወይ ቢከለከሉ ወደዛ ፍጥጫ ያመራ ነበር ብዬ አስቤ ነበረ አልተደረገም ከፍተውላቸው አድርገዋል ግን እየቀጠለ ከሄደ መካረሩ መጠራራትም ተጀምሯል ስም አንዱ ተመርካኪ አንዱ ደግሞ እኔ የድሮን የሰማዕታቱን አደራ ተቀብዬ የምጓዝ ነኝ የሚል ሌላው ደግሞ ልክ እንደተንበረከከ ለማዕከላዊ መንግስት እየተቆጠረ ነው የቃላት ውርወራና ልዩነቱ እየሰፋ ከመጣ እርስ በርስ አሁን ከቃላት ፍረጃውም አልፎ እኮ በሌሎች መፈራረጆችም እኮ እየጨመሩ እየሰማን በሚወጡ መግለጫዎች ራሱ እንደዛ እያየን ነው እየከረረ ከሄደ አንድ ቦታ ጥይት ከተተኮሰ በተለይ በወታደሩ በኩል አንድ ምክንያት ነች የምትፈለገው ባይዘ እንትን ለማለት ተደራጅተ ምናም መሄድ የለብም አንድ ቡድን የሚጀምረው ከሆነ ወደ ሌላ ጣጣ ሊገባ ይችላል ከዚህ ጋም አንድ ከጸጥታ ይሉ ከክልሉ ጸጥታ ይል ጋር ተያይዞ የክልሉ ጸጥታ ይሉ ወይም ሊሆን ይችላል በነዛም በኩል ብሶት አለ በተለያዩ ጥያቄዎቻችን አልተመለስም የሚሉ ጥያቄዎችም ስላሉ ያም ብሶት በራሱ አቀጣጣይ ሊሆን የሚችልበት እድል ሰፊ እንደሚሆንም ይታመናል ግን በክልሉ አንዱ ሌላ አይነት ግጭት ምናልባት ሊፈጠር የሚችል ህዋት ምናልባትም የሰከኑ ውሳኔዎችን በሁለቱም ቡድን በኩል ሊወሰድ ካልቻለ ነው ወደ ግጭት የሚገባ ከሆነ ግጭቱ ክልሉንም የሚሻገር ሊሆን የሚችልበት እድል ሰፊ ነው ጌታቸው ረዳ የሱዳኑ ጦርነት ወደኛ እየቀረበ ነው የሚል ነገር ሲናገሩ ነበር በአዋሳኝ በሆኑ አማራ ክልልም ግጭቶች አሉ ቸው ባልታወቀ ደጀኖች ተማምነው የሚሉትም አለ የውጭ ኃይሎች ነው ሲሉ የጠቀሷቸው አለ በእኔ እምነት ፖለቲካ እንትን ለማስቆጠር ይመስለኛል ከፌዴራል መንግስቱ ጋር በተለይ ምክንያቱም ኢንተርፕሬት የተደረገው አይዘር ከአማራው ጋር ይሰራሉ ወይ ከኤርትራ ጋር ይሰራሉ ከተባለ ፌዴራል መንግስት ወደ እኛ ይዞራል ወደ ያደላል የሚል ስሌት ይመስለኛል ጌታቸው እንደዛ ሲናገሩ የፌደራል መንግስትም ዝምታን የመረጠው እስሆነ አሰላለፉ እየጠራ ይመስለኝ አሰላለፉ የፌራል መንግስት ውስጥ ወዴት ሊሆን ድረስ አንዳንድ ፕሮግራሞች እያየው በምዝገባው ላይ ጠቅላይ ሚኒስትሩ ዝተው ነበረ ጉባኤ ካካሄዱ ሳይመዘገቡ ጉባኤ ካካሄዱ እንገባለን ብለው ነበረ ከዛ ተመዘገቡ በአዲስነት ነው የተመዘገቡት ግን ያን አልቀበለው አሉ ግን ወረቀቱን ተቀብለው ነው ሄዱት እዚህ ያልቀበለው ማላሉ እዛ ከገቡ በኋላ እዛ ከመቀድና ፊታቸው ከመቀድ ብዬ ነው ይሄድኳሉ ደብረ አስገራሚ ንግግር ነው ከዛ በኋላ ደግሞ ማለት አልቀበልም ማለት ይችሉ ስለነበር ከዛ በኋላ ደግሞ ቢከለክለንም ድጋሚ እናረጋልን አሉ ላለመጣላት እየሞከሩ ነው ያው ተቀብለናል እንትኑን አላሳቡቁኝም ብሏል በ21 ቀን ውስጥ ነል አርገዋሉ ነል ኢንቮይድ ነው ስብሰባው ተቀባይነት አይኖረውም በምርጫ ቡርድ አካሄድ ግን መልእክት አስተላልፈዋል ምን ያህል ከጀርባቸው ሰው እንዳለ እዛው ቲፒልፍ ውስጥ እንትናንም ለማስወገድ ወደኋላ እንደማይሉ እነዛን አራቱን ቱን ሰባት ናቸው ማዕከላዊ ኮሚቴ አባላትን ለማስወገድ ወደኋላ እንደማይሉ አለን የሚል ነገር ሀይል አለን የሚለውን ነገር ለማሳየት ተጠቅሙበታል ከምርጫ ቦርድ ወረቀቷን የወሰዷት ልዛ ይመስለኛል እዛ ከሄዱ በኋላ አንቀበልም ያሉት ካልተቀበላችሁ ካልተመዘገባችሁ ማድረጋችሁ አችሉም ማድረግ ስላሉ ጠቅላይ ሚኒስትሩ እሺ ብለው ተቀብለው ግን አንቀበልም ብለው ስብሰባ ያደርገዋል አስገራሚ በሆነ ሁኔታ አሁን የፌዴራል መንግስቱ ከነጌታቸው ጌታቸው ጋር ይቆማል ከነ ጋር የሚለው አሁን መወሰን ከባድ ይመስለኛል አብሮ የሚሰራ ይመስል ነበር ከነጌታቸው ጌታቸው ረዳ ጋር አንዳንድ ነገሮችን ሳይ ግን ለይቶ ይውጣለት የሚልም ይመስለኛል ከምናቦካው አንዱ ሀይል ለይቶ ይውጣለት የሚል አሰላለፍ የያዙ ይመስለኛል ከዛ ሁለቱም ቡድኖች የፕሪቶሪያውን እንትን በትክክል ለመፈጸም ነው እየታገልን ያለ ነው ነው የሚሉት ለፌደራል መንግስቱ አስቸጋሪ የሚሆንበትም አንደኛ አንደኛ ቡድን የመፈጸሙን ሂደት ቢቀለብስ ኖሮ ይሄ ቡድን እንደዚህ ፈርሞ በትክክል እፈጽማለሁ ብሎ ከመጣ በኋላ ሳቦታጅ አርጓል መሳሪያ ምናም ምናም ብሎ ሊገባበት ይችላል አሁን ሁለቱም ቡድኖች አፈጻጸሙን ዲሌ እያደረገ ነው አሁን ነጌታቸው ረዳን የሚከሷቸውን ንትና አቅም የላቸውም ለመፈጸም ፕሪቶሪያን ምትን ነው ጌታቸው ረዳ ደግሞ በተቃራኒ እነሱን እንዳልንቀሳቀስና በሁሉም ትግራይ ወረዳዎች ተፈናቃይ እንዳይመለስ ሌሎቹም የፕሪቶሪያ አግሪመንቶች እንዳይሳኩ እንትን እያረጉብኝ ነው እያሉ ነው ሁለቱም አፒል የሚያደረጉት የፕሪቶሪያን ስምምነት እኛንን በትክክል የምናስፈጽመው ነው ፌደራል መንግስት ተቧቅሰው ይውጣላቸው የሚል አቋም ያለው ይመስለኛል አሁን ሳይሆ ማለት ነው አዎ እንዳልከው መጀመሪያ ላይ የጌታቸው ረዳ ወይም የጊዜ አስተዳደሩ ቡድን የሚደግፍ ይመስላል የሚሉትን ተኖችም ሲሰሙ ነበር ይህ ደብረ ጽዮን አንጃም እነ ጌታቸው ረዳን ሲፈረጅበት ከነበረው አንዱ ይብልጽግነት አላላኪ የሚልም ስለነበር ይመስለኛል የአይነት ትንታኔ ሲሰማ የነበረው አንተም እንዳልከው እንግዲህ አሁን ላይ አንዱ ገኑ ይውጣ የሚል ሀሳብ የያዘም ይመስላል በፌዴራሉ መግ በኩል እንግዲህ የለየለት አቋም የለም በትግራይ ያለው ትኩሳት ግብግብ እንግዲህ እያየለ መቶ ነው እዚህ የደረሰው በቀጣይ ምን አይነት ሁነቶችን ይስተናገሩበታል የሚለውን ደግሞ እዚህ አምጥተን የምንወያይበት ይሆናል ሚ ዛ ዚ ላይ እናውቀ የተወደዳቸው የአንዳፍታ ቤተሰቦች የዛሬው የአንዳፍታ ትንታኔ ዝግጅታችን ይህን ይመስል ነበር መልካም ምሽት